የአማራ ልማት ማህበር አልማ ከ2012 እስከ 2014 ስትራቴጂካዊ የለውጥ እቅድ ነድፎ የራስን ችግር በራስ ለመፍታት እየሰራ ይገኛል። አልማ ከ4.5 ሚሊዮን በላይ አባላት ያሉት ሲሆን ከ65000 በላይ ደግሞ ሁለገብ በጎ ፈቃደኞችን አካቷል። ስትራቴጂክ እቅዱ ትምህርት፣ ጤናና ስራ ዕድል ፈጠራ ላይ የሚያተኩር ሲሆን የክልሉን የትምህርት ቤቶች ደረጃ አሁን ካሉበት 16 በመቶ ወደ 50 በመቶ ከፍ ለማድረግም እየተሰራ ይገኛል። ይህ የተያዘውን የለውጥ እቅድ ለማስፈጸም የመንግስት ተቋማት የመሪነት ሚናቸውን ሊጫወቱ ይገባል። ይህንን በተመለከተም ከክልሉ መንግስትና ከተለያዩ ተቋማት የሚደረገውን ድጋፍ ለማሳደግ ከሚመለከታቸው የቢሮ ኃላፊዎች ከመሆራን ከግብረሰናይ ድርጅቶች ጋር ምክክር ተካሂዷል። ምንድነው የሚጠበቅብን? ፕራክቲካል ተጨባጭ ስራ መስራት ነው። ተጨባጭ ስራ መሬት ላይ እንስራ ነው። ተጨባጭ ስራ ለመስራት ደግሞ እንዳልማ አይነት ተቋማት ትልቅ አስተዋጽኦ አላቸው። ስለዚህ ባለፉት አመታት በርካታ ስራ ተሰርቷል። ባለፉት አመታት ትምህርት ላይ በጣም ብዙ ስራ ተሰርቷል። ይሄን ማድነቅ አለማድነቅ አይቻልም። የክልሉ ትምህርት ቢሮ እና አልማ ተቀናጅተው የሰሩት ስራ በአለፉት አመታት ትልቅ ትርጉም የሚሰጠው ነው። ለዛው ቅና መስጠት ፈልጋለሁ። ስለዚህ እና እንዴት አጠናክረን የሰሞኑን ስራ እንዳይሆን እንዴት አጠናክረን እንቀጥል ነው ወሳኙ። ጤና ላይ የጀመርናቸው ተግባራት እንዴት አጠናክረን እንቀጥል የሰሞኑን ስራ እንዳይሆን። ለምሳሌ ከውጭ ሀገር ሀብት ለማሰባሰብ ሙከራ ተደርጓል። ምን ትልቅ ሀብት አይደለም፣ ኢሜጅ መፍጠር ነው የተቻለው። አልማ ምን እየሰራ እንዳለ የአማራ ህዝብ ወይም የአማራ ክልል ነዋሪዎች ተደራጅተው ምን እየሰሩ እንደሆነ ቢያንስ መረጃ ለመስጠት ሞክረናል። ውጭ ሀገር ለሚገኘው ህዝብ የቀረበ ነገር አለ። ስለ አጋር አካላትም ተነግሯል። ስትራቴጂክ አጋር የሚባሉት ቢሮዎች፣ ተቋማት፣ መንግስታዊ ያልሆኑ ድርጅቶች፣ ህዝቡ ምንድነው መስራት ያለበት በሚሉት ጉዳዮች ላይ አስተያየቶች እና ጥያቄዎች ካሉ ቀርቦ ሞር አስተያየቶች ቢሆኑ ይመረጣል። ምን ብናደርግ ነው የሚሻለው? ለውጥ የሚመጣው አልማውን የጀመረውን ስራ እንዴት አጠናክረን እንቀጥል? በቃ ከዛሬ 6 ወር ወይም 7 ወር በኋላ ለምሳሌ አሁን አንድ ከነበረው አዳሪ ትምህርት ቤት 8 ጀምረናል ማለት አለብን። ስለዚህ ሴሌክት አድርገን ከዚህ አንጻር መድረኮች አዘጋጅተን ውይይት አዘጋጅተን መስራት እንችላለን። ሰውን ስናነጋግረው ችግር የለበትም ለመስራት፣ የፍላጎት ችግር የለም። በሁሉም መስክ መንግስት ሰራተኛችን ፍላጎት አለው፣ አቅም እያናሰው ነው እንጂ በክልላችን የሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶች ፍላጎት አላቸው። ከአቅም ችግር የሚመጣ ካልሆነ በስተቀር ቢሮዎቻችን ችግር የለባቸውም። ሰው ምንድን ነው የምናደርገው? ስለዚህ አንድ ሁለት ተብሎ በዚህ ዓመት የምንሰራቸው ስራዎች ብዙ ነገር ሳናበዛ 1 2 3 4 በትምህርት፣ በጤና፣ በስራ እድል ፈጠራ እነዚህ እንሰራለን ብለን ግብ አስቀምጠን በየአካባቢው ግብ አስቀምጠን ለምን አንንቀሳቀስም? ከዛ ውጭ አልማ ከድጋፍ እንዴት ነው የምናወጣው? አልማ ገቢ እንዴት ነው የምናደርገው? የራሱ ገቢ እንዲኖረው የምናደርግ ለምን እንዴት ነው? ያቀዳቸውን እቅዶቹን እንዳያሳካ የሚያደርጉት ችግሮች ምንድን ናቸው? ስለዚህ በመሰረታዊ የስትራቴጂክ ጉዳዮች ላይ ተነጋግረን በእቅዱ ላይ ብንወጣ የሚል ሀሳብ ለማቅረብ ነው። ሀሳብ ያላቸው ሀሳብ እንዲሰጡ ነው። አምስት ሺህ 464 መማሪያ ክፍሎች ተገንብተዋል ባለፈው ዓመት። በጣም ትልቅ መሰረታዊ ለውጥ ነው። ከዚህ ውስጥ በግንባር ቀደምትነት አብዛኛው የተገነቡት በየአካባቢው አልማ ባስተባበራቸው ስራዎች ናቸው። ሌሎች ድርጅቶችም ሰርተዋል። ህብረተሰቡም በተናጠል ሰርቷል፣ መንግስትም ሰርቷል። እና በዚህ ዓመት ደግሞ በጣም ግዙፍ ነው ያቀረበው። የህብረተሰቡ ነው በአብዛኛው የሚገነባው። አሁን የውጭ ባለ ሀብት እንደዚያ እንደዚያ ይባላል እንጂ በአብዛኛው በየወረዳው የሚዋጣው ገንዘብ ነው። እያንዳንዱ አርሶ አደር እስከ 750 ብር እያወጣ አንዳንድ አርሶ አደር እንዲሁም ሁለተኛ ደረጃ ትምህርት ሲገነቡ እስከ 10,000 ብር ያዋጧሉ። እና አቅም አለን ማለት ነው። የምናስተባብረው ከሆነ ችግሩን የምናሳየው ከሆነ አንደኛ የራስ ችግርን በራስ የመፍታት አቅም የሚያሳድግ በመሆኑ ማለት ነው። የትምህርት ስርዓቱን ችግር እንፍታ ከተባለ ለነገም የክልሉ ልማት ተስፋ ስለሚሆን አልማን መደገፍ አማራጭ የሌለው ነው የሚለውን አስተያየት ለመስጠት ነው። አጠቃላይ ገለጻም ሲደረግ መጀመሪያ ከተግባቦት እንነሳ፣ መግባባት አለብን።
እና የበቅዱ የተካተቱ ነገሮች አይ ቲንክ የጋራ ጉዳዮቻችን ናቸው የአማራ ህዝብ ጥያቄዎችን የሚፈቱ ናቸውና በተለይ ትምርት ላይ አለማም ይሰራው ይታወቃል ትምርት ደግሞ ለየትኛውም እድገት ሂደት ውስጥ ቁልፍ መሳሪያ እንደሆነ ይታወቃልና እዚ ላይ ስራ በደም መስራት አለብን ተብሎ የተነሳው በጣም ኢምፖርታንት ነው ስለዚህ ከባለ ድርሻ አቋያ አንዱ የመንግስት አልማና ህዝብ ትራንጉሌት አርገን እንሄዳለን የተባለው መንግስት በባለቤትነት እንዲመራ አለማም የራሱን ድርሻ እንዲወጣ ህዝብም ሚናውን እንዲወጣ ለማድረግ እነዚህ አካባቢዎች ላይ ያለ ነው ስለዚህ ልማቶቻችን እንዲሳኩ የታቀዱ ቅዶች እንዲሳኩ የመጀመሪያው ጉዳይ የገቢ ጉዳይ ማይታለፍ ነው ስለዚህ ገቢ ላይ በደም መስራት መቻል አለብን እንግዲህ ያማራ ህዝብ ያው 1999ን ቆጠራ እንተውና በግምት ብዙዎቻችን ዝም ብለን እንደምንናገረው አይደለም በጣም ብዙ ህዝብ ነው የጋራ ሀብታችን በሆነው የጋራ ልማት በሚሰራው ተቋም ደግሞ አባል ይሆን ነው በጣም ጥቂቶች ነን ማለት ነው 4.5 ሚሊዮን ይሄ እኔ በጣም ዝቅተኛ ቁጥር ነው የሚል ምነት አለኝ ስለዚህ ገቢው ይደግ ካልነ ያማራ ህዝብ በጣም ብዙ ነው ቁጥሩ በዙ ልክ መስራት አለብን ቁጥሩን ማሳደግ ማለት ገቢ መጨመር ስለሆነ ከዚያ ውጪ ልዩ ልዩ ፈንዶችን የማመቻቸት የመፈለጉ ስራ ላይ ልክ አሁን እንደተጀመረው ዩኤስአይዲ ጋር መስራት እንደተጀመረው ባለሀብቶችን የማስተባበር ክቡር ፕሬዝዳንት ጀም ሲያነሳ እንደነበረው በደንብ ተግባቡት መስራት ከቻልነ በርግጥም ወደ ኋላ ይላል ወይ ያማራ ህዝብ የሚለው ምንም ይሄ የኮመን ምንግባባበት ነው ላመነበት ጉዳይ ያማራ ህዝብ ወደ ኋላ ይላል አይደለም ትምርት ቤት መስራት እኮ አሁንም አርሶ አደሩ በራሱ ግዜ ተነሳሽነት የከተማው ህዝብ እየሰራ ያለበት ሁኔታ አለ ካሳምን ነው ደግሞ ከዛ በላይ በሚፈልገው ስታንዳርድ ትምርት ቤት ለመስራት እና አልማንም ለመደገፍ ዝግጁ ይሆናል የተማረውም ያልተማረውም ማህበረሰብ ብለን ወሰድ እንችላለን በእያንዳንዱ ቢሮ ምን ያህል ስለ አልማ ግንዛቤ አለ ቅድም ሲጠቀስ ነበር ዶክተሩም አቶ ግዛቸውም ሲጠቅስ ነበር ዲባል ስላልማ ስትራቴጂክ እቅድ አመታዊ እቅድ አወያይቶ ወደ ተግባር እንዲገባ ያደረገ ምን ያህል ቢሮ ነው መፈተሽ ይጠይቃል በቃ አልማ የማንም ስላልሆነ ያመራሩ አይደለም የቦርድ አባሉ አይደለም አልማ የራሳችን ነው ያልማ የገንዘብ ምንጩ ህዝብ እንደሆነ ሁላ ሳናቋርጥ የምንሰራው ስራ አታች ድረስ ማለት ነው ከቅድሙ ጋር የተያዘ ነገር አለው እሱን እንት ማለት ከዛ ውጭ ይሄ አማራ ኩራት የሆነው ብዙሃን መገናኛ ድርጅታችን ወይም ኮሙኒኬሽን ብለው እንግዲህ ስሙን ለናንተልቶ ኩራታችን ነው እሱ የሚሰራው ስራ ውጤታማ ነው ብዙ ተደማጭነት ስላለው ማለት ነው በሀገራችን ከሀገራችን ማልፎ ተደማጭ አለው አልማ የሚሰራቸው ስራዎች በጉልህ አውጧል ሁለተኛው አልማ ያ ዶክመንተሪ ፊልም የተሰራው እሱን እኛ ስናሳየኛ የትምህርት ተቋማት እንኳን መምራን አላመኑ ነበር ከዛ ቦታ የመጣችሁ ትክክለኛውን ነገር አስቀምጡ ስንል ነው በቃ አመኔታ አግኝተው እንትን ያሉት ስለዚህ ያኛውን በእያንዳንዱ ቢሮ እንደዚህ ነው ወይ ክልላችን ውስጥ ያለ ነገር የሚለው እንትን ቢሉ ከዛ ውጭ ያልተሰራ ስራ ዩኒቨርሲቲዎቻችን የኛ ባይተዋሮች ናቸው ዩኒቨርሲቲዎች እና እሱ ላይ ሰፊ ስራ ይጠይቀናል የዩኒቨርሲቲ አስተዳደር ሰራተኛ ዩኒቨርሲቲው መምህር ስላልማ የእውነት ያውቃል ከየትም ሀገር ይሁን ከየትም ክልል ይምጣ አማራ ክልል ውስጥ እስካለ የሚገለገል የማህበረሰብ ክፍል በመሆኑ እዛ ላይም ስራ ይጠይቃል የሚል ነገር አለኝ እኔ ባዩዋቸውም በገባውባቸው ዩኒቨርሲቲዎች ጋር ይሄ ጎናይ ግን ምንስላልን ተጠርነታቸው ለፌደራል ስለሆነ እነሱ ጋር ብዙ ለመስራት ስለማንችል ግን ጎናይ ውክልና እየተሰጠን ስለምንሰራ ከሀገር አቀፉ ኢትዮጵያ አምራ ማህበር ለዛ ነው ሌላ እኔ የክልሉ መንግስት በዚህ አጋጣሚ ሰላም አሰግን አላልፍም እድሉን ስለማላገኘው ማለት ነው ለትምህርት ሲባል እጁን የማያጥፍ ክልል ያማራ ክልል ነው ማህበር እንደመሆኑ መጠን 4.5 ሚሊዮን ቁጥር ትንሽ ቁጥር አይደለም በቁጥር ደረጃ ነገር ግን ትልቅ ህዝብ 30 40 ሚሊዮን ህዝብ በክልሉም ውስጥ ያሉትን አማራው ሲደመሩ ያለው ህዝብ ትንሽ ስለሆነ እኔ እዚህ አካባቢ ላይ ያለውን ያባላት መሰረት ማስፋት ላይ ከፍተኛ ትኩረት ተሰጥቶ መሰረት አለበት ከዚያ አኳያ በክልላችን ለምሳሌ ያባላት የማፍራት ወር ታውጆ በየቢሮው ንቅናቄ እንዲፈጠር ቢደረግ ብዙዎቻችን አማራዎችን ጨምሮ ሳይቀር በማሳፈር ሁኔታ የአማራነታችን ስሜት ምንገልጽበት አባል እንኳን አይደለንምና እኔ እነዚህ ነገሮች በማመቻቸት አልማ ሌሎችን ተግባሮች እንደሚፈጽመው ንቅናቄ ፈጥሮ ቁጾችን በማዘጋጀት በትኩረት የሳምንት አውጆ የአባላት ማፍራትን በትኩረት ሊሰራ ይገባል
በአጠቃላይ ከተቀመጡት ስትራቴጂካዊ እቅዶችን ለመፈጸም በጣም የሚያማልል ነው። እኔ አንዱ ካልማ ጋር ተቀናጅተን የምንሰራቸው የመሰረተ ልማት ማሻሻል ነው። እንግዲህ መሰረተ ልማት ማሻሻል ሪሶርስ ኢንቴንሲቭ ነው። በባህሪው በጣም ብዙ ሀብት ብዙ አቅም ይፈልጋል። አሁን ከረንትሊ ባለው ሁኔታ ላይ ወደ 81 ሆስፒታሎች አሉን፣ ወደ 860 ጤና ጣቢያዎች አሉን፣ ወደ 3960 ጤና ኬላዎች አሉን። በተለይ ጤና ኬላዎቻችን ከዛሬ የጤና ኤክስቴንሽን ፕሮግራም ሲጀመር የዛሬ 14 ዓመት 15 ዓመት በማህበረሰብ ወይም ደግሞ የኮሚኒቲ ሞቢላይዜሽን ብለን የሰራ ናቸው። በሎካል ማቴሪያል በእንጨት በጭቃ በምናምን የሰራ ናቸው ዛሬ አርጅተው ተንጋደዋል። የጤና ፕሮግራማችን ደግሞ ያለ ጤና ኤክስቴንሽን ፕሮግራሙ ትልልቅ ግቦች የምንላቸው የእናቶችን ሞት መቀነስ፣ የጤና ተቋሙን ወሊድ የምንለው፣ የወረርሽኝ ቁጥጥር ላይ የምናስባቸው ነገሮች ማሳካት በፍጹም አይቻልም። ከአንድ ዓመት በፊት በጣም የተቀናጀ ጥናት ተጠምቷል። በአገር አቀፍ ደረጃ ዩኒቨርሲቲዎቻችንን ማካተንና አንዱ የተገኘው ፋይንዲንግ በተለይ በዚህ ሰዓት የጤና ኤክስቴንሽን ፕሮግራሙን ነፍስ እንዘራበታለን የተባለው መሰረተ ልማቱ ላይ ማሻሻል ያለብን ጉዳይ አለ። ለዚህ የጤና ሚኒስቴር ስታንዳርድ የሆነ ዲዛይን ሰርቶ ለክልሎቹ ማህበረሰቡ ሞቢላይዝ በማድረግም አጋሮችን ሞቢላይዝ በማድረግም እንደገና በማቺንግ ፈንድ ደግሞ የፌዴራልና የክልል መንግስት በጋራ የሚሰሯቸውን እንድንሰራቸው እቅዶች ወርደው እንቅስቃሴ ተጀምሯል። ግን ቅድም እንደጠቀስኩት ቁጥራቸው በጣም በርካታ ከመሆኑ አንጻር እንደዚህ በቀላሉ የምንደርሳቸው አይደለም። 40-50 ሰርተን በየአመቱ 3900 ጤና ኬላዎችን ወደሚፈለገው ደረጃ ማምጣት በጣም ከባድ ነው። እዛ ላይ የምንተጋገዝበት ሰፊ ኤሪያ አለ። ያንን አሻሻልን ማለት አጠቃላይ የጤና ስርዓቱ ላይ ያሉ ችግሮቻችንን በብዙ መልኩ የምናስተካክለው ነገር ይኖራል እና እኔ እቅዱ ላይ በጣም ሪፋይን ሆኖ አልተቀመጠም፣ ግን ፋርዘር ግን እየተጋገዝ እሱን ሪፋይን በማድረጉ ሂደትም የበለጠ ብንሰራ አንድ ሁለተኛው ከዚህ በፊትም የተሰሩት ህዝቡን በማስተባበር ነው። አሁንም ህዝብ በማስተባበር ይጠይቃል። አልማ ደግሞ በጣም ትልቅ አቅምና ልምድ ያለው ነው። የጤና ጥበቃ ቢሮና የመዋቅሩ ከላይ እስከታች ሆኖ እዚህ ጋር ትልቅ ርብርብ እንድናረግ ያስፈልጋል እና እስካሁን ምናልባት ስንሰራ የነበረው ጤና ኬላም ጤና ጣቢያም ሆስፒታልም ነው። ግን ሁሉን መድረስ አይቻልም። ሁሉን መድረስ ስለማይቻል ሞር እዚህ ጋር ፎከስ እንድናረግ እና ለዚህ የሚያስፈልገውን ግብአትን በመስጠት በማገዝም ያው ስራውም የጋራ ስለሆነ የጋራ እቅዳችንም ስለሆነ ዛሬ ያየ ነው የጋራ እቅዳችንን የተሳካ በማድረግ በኩል የበለጠ ስራ ብንሰራ መልካም ነው የሚል ሀሳብ ስላለኝ ነው። አመሰግናለሁ። አልማ ጋር የጋራ ተቋም ነው ብዬ አስባለሁ። እኔ የሚሰማኝ አልማን ሳስብ እንደ ተቋምም እንደ ግለሰብም ህዝቡን በተናጥል ወይም በሌላ መንገድ ከመደበኛ ስራችን ውጭ ማገልገል ፍላጎት ካለን ልናገለግልበት የምንችል ፕላትፎርም እንዳገኘን ይሰማኛል። እኔ በዛ ልክ ነው ሌላውም ሰው ይረዳዋል ብዬ የማስበው ና የተለያየ ሙያ ዘርፍ ሊኖር ይችላል። ሁሉም ቦታ ላይ ልናገለግል አንችልም፣ ግን ህብረተሰባችን ዘርፈ ብዙ ችግር አለበት እያልን እየተነጋገርን ብዙ ጊዜ የዘርፈ ብዙ ችግሮቹ ደግሞ እንዲቀረፉ የድርሻችንን ከመወጣት አንጻር ብዙዎቻችን ተቋም ላይና ሴክተር ቤዝ ነን ታጥረን ነው የምንኖረው ና ያንን ችግር የሚፈታ ስለሆነ እንዲህ አይነት ፕላትፎርሞቹ የበለጠ እያደጉ ተጽዕኖ መፍጠር የሚችሉ አካላትም ጋር ተጠናክረው ቢቀጥሉ የሚል ሀሳብ አለኝ። ከዛ ውጭ የህዝቡን አጋዥ እንዲሆን ሁሉም ሰው በሚችለው መንገድ ሊሳተፍ የሚችልበት አሰራር እንዳለ አውቃለሁ፣ እረዳለሁ። ያንን ለማንቀሳቀስ ግን የተግባቡት መንገዳችንን በደንብ ዘርፈ ብዙ ማየት ስትራቴጂክ ፕላኑም ላይ በደንብ ስላላየሁት አጭርም ጊዜ ስለሆነ የተሰጠው ስላልቀረበ እሱን መንገድ ካየነው ብዙ ውጤት ማምጣት እንችላለን ብዬ አስባለሁ። የግድ ሚኒስትሪ ሚዲያዎቹ የግድ በስም የሚታወቁ ተቋማት ብቻ ሳይሆኑ አልማ ደጋፊዎቹንና አጋሮቹን ሊያገኝበት የሚችለውን የተግባቦት መንገድ በኮሚኒኬሽን ስትራቴጂ ወይም ኮሚኒኬሽን ጋይድላይኑ ላይ በደንብ ዲቴል መስራት መቻልና በዛ ልክ ከሄደ እሱ እየፈለገ ሳይሄድ እሱ ግን የሚመጣውን ወደ አልማ ወደ ተቋሙ የሚመጣውን ፋሲሊቴት የማድረግ ስራ ብቻ እንዲወጣ ይሰራል ብዬ አስባለሁ። በራሱ ትልልቅ ፕሮጀክቶችን የሚቀርጸው እንዳለ ሆኖ ማለት ነውና አንድ እሱ ላይ ከተግባቦት አንጻር ከኮሚኒኬሽንና ከሚዲያ አንጻር ያለው ነገር ማየት ቢቻል ጥሩ ነው ብዬ አስባለሁ። ሁለተኛው ነጥብ ብዙ ሰው ማግኘት ይቻላል። የክብር አባልም ሌሎችም እንዳሉ ገነዘባለሁ። በተቋማት ግን መንግስታዊም የግልም ተቋማት ላይ ፎካል ፐርሰን አፕሮች እንደምትከተሉ እርግጠኛ አይደለሁም። እንደሱ ቢኖር ግን ጥሩ ነው ብዬ አስባለሁ። በጎ ፈቃደኛ የሆኑ ማስተባበር የሚችሉ ሰዎች፣ ለምሳሌ የእኛ ተቋም ላይ ብዙ ሰራተኛ በየጊዜው ይቀላቀላል።
ያንን እየተከታተለ ወደ ጉዳዩ እንዲያመጣ የግድ ያልማ ዋና መስሪያ ቤት እየተከታተለ መስራት አይጠበቅበት። ስለዚህ ፈቃደኛ የሆነ ሁለት ሰው ወይ ሶስት ሰው በየተቋማቱ ቢመደቡ ሰራተኛ ወደ የተቋማቱ ሲገባ የዓልማ አባል እንዲሆን ማድረግ ይችላል። የዓልማን መረጃዎች በመስጠት ህዝቡ ቅርብ እንዲሆን ማድረግ ይችላልና ይሄንን በተጽኖ ፈጣሪ ወጣቶች በግለሰቦች በተቋማት ጭምር መፍታት ቢቻል ውጤታማ ነገር መስራት ይችላል። እነዛን ሰዎች አጫጭር ኦሪንቴሽን መስጠት ይችላል በየሩብ ዓመቱ። ከዛ በኋላ ዓልማ በየተቋማቱ መሄድ አይጠበቅበትም። የራሱን ብራንች ፎርማል ባይሆንም እንዲኖረው ማድረግ ይችላልና እዚህ ላይ በትኩረት ቢሰራ የሚል ሐሳብ አለኝ። ያለውን ጊዜ ለመጠቀም በአጠቃላይ አብረን ለመስራት ዝግጁ ነን። የአማራ ብዙሃን መገናኛ ድርጅት ኮርፖሬት አባል ነው። ከ700 በላይ ሰራተኞችም አሉን። በራሳቸው ማስተዋቂም እንዲሆኑ ራሳቸው ማስተዋጽኦ እንዲያበረክቱ ለማድረግ ዝግጁ ነን ለማለት ነው። እግዚአብሔር ይስጥልኝ። ታን ዩኒቨርሲቲ 30-40 ሺህ ተማሪ ነው የሚመጣውና ሲመጡ የሚሰራቸው የተለያዩ ቮለንተሪ ስራዎች አሉ፣ የኮሚኒቲ ስራዎች አሉና እነሱን መጠቀም ቢቻል አንዳንዴ ትምህርት ቤቶችን ማሳየት እንደዚህ ያሉትን ለሌላ ሰው እንዲያዋቸው ማድረግ ቢቻልና የዩኒቨርሲቲ ተማሪዎችም ትልቅ አቅም ስላላቸው እነሱን መጠቀም እንችልበት መንገድ ቢኖር ማስተባበር ቢቻል እዛ ውስጥም የሚል ነገር አለኝ። ሌላኛው ዩኒቨርሲቲዎች አሁንም የተለያየ ግራንት ያገኛሉ። ያው እኛ ማብራናችሁ ስለምንሰራ የተለያየ ግራንት ያገኛሉና እዛ ላይ ሰብ ግራንት እነሱ ጋር መውሰድ ወይም ደግሞ ግራንቶቹን የእኛን ችግር በሚፈታ መንገድ እዛ ላይ ኢንተግሬት አድርጎ መስራት ቢቻል። ሌላው አሁንም ኢንተርናሽናል የሚወጡ ግራንቶች አሉ። በተለይ ግራንት ማፈላለጉ ላይ ከሎካሉ በጣም አጠንክረን ደግሞ በጣም ብልጥ መሆን የኢንተርናሽናል የምናገኛቸው የተለያዩ ግራንቶች አሉ በየጊዜው የሚወጡና እነሱን በደንብ የሚያነፈንፍ ቲም ሊኖር ይገባል። ወይም ደግሞ እዛ ላይ ሳፖርት የሚያደርገን አንድ ስትራክቸር ቢኖረን ያን እያየ ከዛ ደግሞ ቮለንተሪ ሆኑ እንደየፕሮጀክቱ ኢንተረስት ያን ግራንት ለማሸነፍ ዶክመንት የሚጽፉ የቮለንተሪ ሆኑ ሰዎች እንደዚሁ ቲም ውስጥ እንዲገቡ ማድረግ ኢንጌጅ የማድረግ ስራዎች መሰራት ቢችሉ ምን ኮሜንት አለኝ። ሌላኛው ትምህርት ቤት ላይ ታች ህፃናት ላይም ጀምሮ መሰራት ቢቻል። አሁን ትምህርት ቢሮ ልክ እነዚህ የፈረሱ በተሻለ ትምህርት ቤት የሚማሩ ልጆች አሉ። የግል ትምህርት ቤት በተሻለ ብዙ ነገር መናየዋለና እነዚህ ልጆች የነሱ እኩያ የሆኑ በጣም በዝቅተኛ ደረጃ የሚማሩ ልጆች እንዳሉ እነሱ ማስተዋወቅ ማሳየት። እነዚህ አሁን የሆነ ወቅት ላይ የአባይ ግድብ ሲሰራ በጣም ብዙ መዋጮ ከትምህርት ቤት ተማሪዎች ከአቅማቸው ያመጡ ነበርና ያ ነገር ዓልማ የቮለንተሪ ስራ ነው የሚሰራው። ስለዚህ ያን ሳፖርት ለማድረግ ትምህርት ቤቶች ላይ ምናልባት አንድ ስራዎችን ብንሰራ ህፃናቶች የዓልማን ስራ ምናሰርጽበት የዓልማን እንትን ምንሸጥበት መንገድ አብሮ ተጠናክሮ ቢሰራ ከታች ቢመጣ ልጆች ቤተሰብንም ይቀይራሉ። የተቋማትን አቅም ብንለይ ወይም ደግሞ የተቋማትን ፖቴንሻል አናሊሲስ ብንሰራ የመንግስት የልማት የዩኒቨርሲቲዎች አድርገን ከኮርፖሬት አባልነት ባለፈ እያቀናጀን አንዳንድ ፕሮጀክት ለምን አንሰጥም? ለምሳሌ 10 ዩኒቨርሲቲዎች እንደተባለው አንዳንድ ሊይዙ ይችላሉ፣ 2ም እንዳቅማቸው። የመንግስት ተቋማት ተቀናጅተው አንዳንድ ፕሮጀክት ይዘው ይሄ ነው ፕሮጀክት ይሄን አድርስ ተብሎ ወደዛ ከፍ ብናረገው እና በሁለተኛ ደረጃ ደግሞ እያንዳንዱ ተቋም አባላትንም ራሱም እንደ ተቋም ሆኖ ተቀናጅቶ 2-3 ተቋማት አንድ ትምህርት ቤት ሊገነቡ ይችላሉ። ወደዚህ ትንሽ ከፍ ብናረገው እያንዳንዱ ተቋም ውስጥ ያሉ አባላት በንቃት የሚሳተፉበትን የክትትል ስትራቴጂ እና የማበረታቻም ስርዓት ማበረታቻ ሲባል ገንዘብ አይደለም፣ በተለያየ ሲስተም የምናበረታታበትን ስርዓት ዲዛይን ማድረግ አብሮ ያስፈልጋል። ሶስተኛ በዚህ ክልል የሚሰሩ ኤንጂኦዎች አሉ። ባለኝ መረጃ የተወሰኑት ኮርፖሬት አባልነት የወሰዱ አሉ። ሌሎችንም እነዚህን ማበረታታትና ማጠንከር እውቅና መስጠት ያስፈልጋል። ሌሎችም በዚሁ ስርዓት ውስጥ እንዲገቡ ደግሞ መሳብ እና የምንስብበት ስትራቴጂ ሊኖረን ይገባል። ሌላው ዓልማ የራሱ ገቢ ያለው ተቋም በራሱ የቆመ ተቋም እንዲሆን የተነሳ በጣም ወሳኝ ጉዳይ ነው። በዚህ ዙሪያ እንግዲህ አዋጭ የሆኑ ፕሮጀክቶችን እያጠና በተለይ ደግሞ ዓልማ ቁልፍ በሚሰራባቸው ጉዳዮች ሊያሳልጡ የሚችሉ ግብዓት ሊሆኑ የሚችሉ የቢዝነስ ኤሪያዎች ላይ አጥንቶ እንዲገባ ብቻውንም ሳይሆን
ከሌሎች ከባለሀብቶችም ጋር ከሌሎች ተቋማት ጋር በትብብር እንዲሰራ ይሄንን በደንብ መታሰብ አለበት ነው። በአጠቃላይ ከአጋር ድርጅቶች ጋር የሚሰራውን በደንብ አጠናክሮ መስራት አለበት። እንግዲህ እኔ እንደ ማህበራዊ ክላስተር አስተባባሪ የአልማም ምክትል የጠቅላላ ጉባኤ ሰብሳቢ ነኝ። ከአልማ ጎን ሆኜ የምችለውን ሁሉ እንደ ግለሰብም እንደ ተሰጠኝ ኃላፊነትም እደግፋለሁ። በአጠቃላይ አልማ በደንብ ይበርታ እንላለን። አመሰግናለሁ። አልማ በሰማችሁትም ባያችሁትም በተገነዘባችሁ ልክ አልማ የተሻለ እንቅስቃሴ ውስጥ አለ። አልማን እንደግፋለን። ይሄን ብታረጉ ብትጨምሩ የሚል ቫልዩ አድ የሚያረግ ነገር ነው አስተያየት የሰጣችሁንና አብዛኛውን ለሱ አመስግኘ እንደግባት እንወስዳቸዋለን። የቅዱም መነሻ በዋንኛነት የክልሉ መሰረታዊ ችግር ምንድነው ብለን ከትምርት ቢሮ በወቅቱ ከነበሩ የክልል አመራሮች ወደዚህ ቦታ ስንመጣ አልማ ምን ሊሰራላችሁ ነው የምትፈልጉት? የልማት ክፍተታችሁ ምንድነው የሚለው ከኔዳ አሰስመንት የተሰራ ይወጣ ሐሳብ ነው። ዘርፎር ትምርት የሁሉ መሰረት ነው። ትምርት ላይ መስራት ቀደም ሲቀርብ እንደነበረው እናንተም ስትሰጡት በነበረው አስተያየት ላይ ፕራዮሪቲ ትውልድ ላይ እንስራ ነው። ትውልድ ላይ ከተሰራ ነገ አገርን ተረክቦ የሚሄድ ኃይል ይፈጠራል። ስለዚህ ፕራዮሪቲ አጀንዳችን ትምርት ላይ ያትኩር በሚል ከትምርት ቢሮ ጋር የትምርት ቢሮ መቀድ ነው በጋራ የምንሰራው። የኔና የዶክተር ቢሮ እሱ እንደሚለው ቢሮአችን ይለያይ እንጂ ስራችን አንድ አርገን እንደ አንድ እንትን ሆነን ነው ይሄድን ያለ ነው ኢንክሉዲንግ ዶክተር ሙሉነሽን ጨምረን ማለት ነው። ስለዚህ ፕራዮሪቲ ከክልሉ ፍላጎት ከማህበረሰቡም ፍላጎት በመነጨ መልኩ የተዘጋጀ ነው። በተለይ ሀብት ያስፈልጋል፣ ሪሶርስ ያስፈልጋል። ደጋግማቸው አስተያየት የሰጣችሁት ሪሶርስ አንዱ የአባላትን ማብዛት ነው። አባላት አላማውን ኦውን አድርገው ሊሄዱ የሚችሉ አባላትን ማብዛት፣ አባላት ሀሳቡን ኦውን ካረጉት ደግሞ በሚችሉት በጉልበትም ሊሆን ይችላል በገንዘብም ሊሆን ይችላል አስተዋጽኦ የሚያደርጉበትን ሁኔታ ማመቻቸት፣ ባለሀብቱንም ተቋማትንም ይዘን እንሄዳለን የሚል አስተሳሰብ ይዞ የተቀረጸ ስትራቴጂክ ፕላን ነው። ይሄን እቅድ ከክልል አመራር ጀምረን እስከ ህብረተሰቡ ድረስ ለማወያየት ሞክረናል። ምናልባት ሰፊ ክፍተት አለ ብዬ የማስበው ምንድን ነው፣ ከተሞች ላይ፣ ቢሮዎች ላይ፣ ዩኒቨርሲቲዎች ላይ ክፍተቶች አሉን። እኛም የገመገም ነው። ምናልባት ወረዳና ዞን ላይ ብትሄዱ የተለየ ስዕል ነው አልማ ያለው። አሁን ስትራቴጂክ ፕላናችን የሚናገር ማህበረሰብ አለታች፣ ከዞን አመራር ጀምሮ እስከ ማህበረሰብ ቮለንተርስ ፕሮጀክቶችን ኢምፕሊመንት የሚያደርጉት አርሶ አደሮች ሳይቀሩ የአልማን እቅድ መናገር ይችላሉ። አልማ የኛ ነው ብለው እነሱ ይሰሩታል። አሁን የሚቸግረኝ እኔ ብዙ ጊዜ ሄጄ ወረዳዎች ዞኖች ስንወያይ እነሱ ኤክስፔክት ባረጉ ልክ ሆነን እንገኛለን ወይ የሚለው ነው እንጂ ታች ያለውን የማህበረሰብ እንትን የመቀበል ያለመቀበል ችግር አይደለም። ስለዚህ በውድድር በፉክክር ናቸው ዞኖቹ ስራቸውን የሚሰሩት። ሰሞኑን ምስራቅ ጎጃምና ምዕራብ ጎጃምን እያየንም ሁለቱ ዞኖች ይፎካከራሉ። ዛሬ ስንት ሰበሰብክ፣ ስንት ትምህርት ቤት ሰራህ ነው የሚነጋገሩት ከአመራሩ ጀምሮ። አልማ ክፍተቱን እንደሚሞላለት አመራሩ ጠንቅቆ አውቋል። የወረዳ የዞን አመራር ወደ ክልል ስንመጣ፣ ወደ ዩኒቨርሲቲዎች ስንመጣ፣ ወደ ከተሞች ስንመጣ ግን ይሄን አይነት መሰረት የለን። በተለያዩ ምክንያቶች አንደኛው ቅድም ያነሳችሁት ፖለቲሳይዝድ የሆነው ነገር አሁንም ገና ያለቀቀ ባለማ ዙሪያ አለ ልንሰራው የሚገባ። ሁለተኛ ደግሞ እኛ ቀርበን የመሄድ የመስራት ቅድም ስለ ኮሙኒኬሽን ያነሳችሁትን አቅም ፈጥሮ የመሄድ ክፍተቶች አሉ። የዛሬ መድረክ አንዱ ቢሮዎች ለምንድን ነው የማያግዙን ብለን የተነሳ ነው እኮ የዛሬ መድረክ ፐርፐዙ ይሄ ነው። የዞን አመራር የወረዳ ደሞዙን ላልማ ይሰጣል፣ እየሮጠ ይሰራል። እቅዱንም የወረዳ አመራር ይሰራል። የክልል አመራር አዋይተናል ብለናል። አይ ሆፕ ከዚህ በኋላ ተስፋ ይኖረዋል። ዋናው መዋጮ ገንዘቡ ሳይሆን በአስተሳሰብ ደረጃ አልማ የኔ ነው፣ ትምህርት ቤቶችን ማዳን፣ የጤና ተቋማትን ማዳን፣ እንደውም ከታችኛው ማህበረሰብ ይልቅ የተሻለ የቆጠረው በዝቅተኛ ማህበረሰብ የተማር ነው ኃላፊነት ወስደን ልንሰራው የሚገባኛ ነን በዋነኛነት ማለት ነው። አንደኛ በግለሰብ ደረጃ አባል መሆንን ይፈልጋል። ሁለተኛ በተቋም ደረጃ ኮርፖሬት አባል መሆንን ይፈልጋል። እያደገ ከሄደ ደግሞ ፕሮጀክት የመውሰድ የጀመሩ አሉ። ቅድም አሁን ጎንደር ዩኒቨርሲቲ ተወያየን አለ ሄደ፣ አሁን ትምህርት ቤት መውሰድ ጀምሯል። ሌሎችም ወደዚህ ደረጃ ነው እየሄደ አንዳንድ ተቋማት አሁን ከዳሸን
ባንክ ጋር ብዙ ተዋየን መጨረሻ እንደውም ዳሽን በየኮ ስሜን ያወጣሁት ማማራ ክልል ባለ ለዛ ዳሽን ምን ሰራው ወደሚል በራሳቸው የመምጣት ካባልነት ከኮርፖሬትነት አልፎ የመሻገር እንትን የመሄድ እንትን አለና የኛ ክፍተት እንደተጠበቀ ሆኖ ዛሬ በያዛችሁት ግንዛቤ አይ ቲንክ ትልቅ አቅም ተሆኑናላችሁ ታግዙናላችሁ ብለን ተስፋ እናረጋለን። ህዝቡ አሁን አልማ ካለው ያማራ ልማት ማህበር ከጠየቀው ህዝቡ ማንንም ይበል ማንንም ከጎን ይሰለፋል። እኛ የማስተባበር ችግር ካለ ነው በስተቀር ልታቁ ቅድማቱ መላኩ እንዳለው ወረዳ ዞን ቀበሌ ላይ አሁን ችግር የለም። ያማራ ልማት ማህበር ለማስተባበር ሪሶርስ ሞቢላይዝ ለማድረግ ችግር የለም። ችግር አለ ከተባለ አታየር ኦፊሻልስ ነው ከኔ ቢሮ ጀምሮ ቢሮ ላይ ክልል ቢሮዎች አካባቢ ወረድ ሲል ደግሞ ዞን ላይ አልፎ አልፎ ባልማ አጠቃላይ እንቅስቃሴ ላይ የመንግስት ሰራተኛው ተሳትፎ ካርቶ አድሩ ተሳትፎ አንጻር ተወስዶ ሲታይ ከነጋዴው ከንግዱ ማህበረሰብ ተሳትፎ አንጻር ተወስዶ ሲታይ አነስ ይላል። ስለዚህ መንግስት ሰራተኛው ማግኔት ይጠይቃል ማለት ነው። መጀመሪያ የመጀመር ያለበት ቢሮ ላይ ነው። ቢሮ ላይ የቢሮ ኃላፊ ስላልማ የተሟላ ዕውቀትና ኮንቪክሽን ይዞ ወደ ቢሮ መውረድ አለበት ማለት ነው። ኮንቪክትድ መሆን አለበት። ስለዚህ እሱ አካባቢ ያለውን ነገር ስራ መስራት አለብን። ከዚህ አንፃር ተቋማት ስላልማ የተሟላ ግንዛቤና ዕውቀት እንዲኖራቸው ልንሰራ ይገባል የሚለው እንትን ማድረግ አለብን። አንዱ ስራዬ ነው እነ ዶክተር ሙለሽ የሚሰሩት። ሁለተኛው ተቋማትን የኮርፖሬት አባል የማድረግ ስራ ነው። የሁሉ የክልላችን ሁሉም ቢሮዎች የኮርፖሬት አባል መሆን አለባቸው። ይህ የውዴታም ምንም ነው የግድ ነው መሆን አለባቸው። ስለ ትምህርት ቤት እያወራ ስለ ጤና ተቋም እያወራ አርሶ አደር ገንዘብ እንዲያወጣ እያወራን ነጋዴው ገንዘብ እንዲያወጣ እያወራን የመንግስት ሰራተኛው ገንዘብ እንዲያወጣ እያወራን ለምንድን ነው የኮርፖሬት አባል ማይሆነው ተቋም? ስለዚህ ከርዕሰ መስተዳድር ጽህፈት ቤት ጀምሮ የኮርፖሬት አባል እንዲሆኑ በክልሉ ገንዘብና ኢኮኖሚ ልማት ቢሮ አቅጣጫ ወርዳል። እኔ ይሄን ኢንዶርስ አደርጋለሁ። ይሄን አሳይመንት ነው ወስዳለሁ ማለት ነው። እነዚህ የመንግስት የልማት ድርጅቶች ኮሚትመንት መግባት አለ። ለምሳሌ ጤና ጣቢያ መገንባት ሊሆን ይችላል። ሁለተኛ ደረጃ ትምህርት ቤት መገንባት ሊሆን ይችላል። አዳሪ ትምህርት ቤት መገንባት ሊሆን ይችላል። ወይ በተናጠል ወይ በቡድን ተልእኮ ሰጥቷቸው ወደ ተጨባጭ ስራ መግባት መቻል አለባቸው። በአማራ ክልል ውስጥ የሚገኙ ዩኒቨርሲቲዎች ፎረም አለማ ያለበት ሁኔታ ሪፖርት መደረግ አለበት። ሪፖርት ማቅረብ አለበት ማለት ነው። ስለዚህ ከዚህ አንፃር መጀመሪያ ራሳቸውን የኮርፖሬት አባል በማድረግ ቀጥሎ የሚሰጣቸውን አሳይመንት በመወጣት ሰራተኞቻችንን የአማራ ልማት ማህበር አባል በማድረግ እንግዲህ አማራ ነኝ ማለት ቢያንስ ለአማራ ህዝብ በተቋቋመ አሶሲኤሽን ውስጥ ገብቶ የራስን ኮንትሪቢዩሽን መወጣት እኮ ነው። የራስን መዋጮ መወጣትና ለክልሉ ልማት የመኩልን አስተዋጽኦ ማድረግ ነው። ሌላ ወገ የለውም። አሁን እንዴ አሜሪካኖች እኮ በእነሱ የእርዳታ ሰጪ ድርጅት በዩኤስኤድ አማካኝነት በሚሊየን የሚቆጠር ዶላር ሰጥተው በአማራ ልማት ማህበር በጤናው ሴክተር ኤችአይቪን በመከላከልና በመቆጣጠር ክልሉ ስራ ብለው 10 ነጥብ ሳምቲንግ ሚሊዮን ዶላር ሲሰጡ አማራ ነኝ የሚል ሰው በክልሉ ውስጥ የሚገኝ እኔ አማራ ነኝ እያለ የሚውል ሰው ወይም አማራ ነኝ የሚል ሰው ቢያንስ የአማራ ልማት ማህበር አባል ሳይሆን አባል ሆኖ ህዝቡን ማያገለግል ከሆነ ትምህርት ቤት እንዲገነባ ማያግዝ ከሆነ ጤና ተቋማት እንዲገነቡ ማያግዝ ከሆነ ወጣቶች የስነ ተዋልዶ ጤና እንዲማሩ ማያግዝ ከሆነ ምን ትርጉም አለው? እናቶች በጤና ጣቢያ እንዲገላገሉ ማያግዝ ከሆነ ምን ትርጉም አለው? ስለዚህ እዚህ ጋር አሁንም ቢሆን ህዝባችን ከዚህ የልማት ማህበር ጎን መቆም አለባቸው። ተጨባጭ አማራነት መገለጫ ይሄ ስለሆነ ማለት ነው። ከዚህ በኋላ የአማራ ክልልም መንግስትም የሚሰጠውን ድጋፍ ካሁን በፊትም እየደገፈ ነው፣ ወደፊትም አጠናክሮ ይደግፋል። አጠናክረን እንቀጥላለን። መላው የአማራ ህዝብም የአማራ መንግስት ሰራተኞች፣ የአማራ ባለሀብቶች፣ ወንድም የሌሎች ብሔር ብሔረሰብ ተወላጆችም የአማራ ልማት ማህበር አባል ደጋፊ በመሆን ማህበሩን በማጠናከር የበኩላቸውን ሚና እንዲወጡ ዲያስፖራው ከንግግር ባለፈ በተጨባጭ ድጋፍ ላይ ተመሰረተ
ድጋፍ ማድረግ መቻል አለበት። ባመለካከት ምን ላይ ለህዝባችን ልማት ለህዝባችን የትምርት የጤና ልማት ይርማብረ በመደገፍ ጥታማ መሆን እንችላለን። ከመክክር መድረኩ ማጠናቀቂያ በኋላም ለአልማ የኮርፖሬት አባል በመሆንና ሰራተኞችን በማስተባበር ድጋፍ በማድረጉ ለአማራ ብዙሃን መገናኛ ድርጅት ዘመናዊ የቪዲዮ ካሜራ ከነሙሉ መሳሪያዎቹ ሽልማት ተበርክቶለታል።